የገኙ እንጂ አዎ የቤተሰባችን ነው የገኙ እንጂ ያው ቀደም እንደነገርኩ በየግል እንሰራ ነበር በጥገና ማለት ነው። እሷ ደግሞ በሆቴል ውስጥ የምግብ ዝግጅት ላይ ተሰራ ነበር እና ያንን እየሰራን ያለ የኔ ማበራ ሐሳብ መጣ። ከዛ በኋላ እሷ ወደ ማበሩ ሐሳብ አስገባናትና ያንን የምግብ ዝግጅቱን ተታ ወደዚህ በማበሩ ሐሳብና በማበሩ ስራ ውስጥ እንተካለን አድርገናል። አንዳንድ ስልጣናዎችን በፒፕል ኒድ አማካኝነት መሰድ ጀመርን። አሁን እነዚህ የምታያቸው ስራዎች በከፊል በስልጣና የተገኙና በራሳችንም ከፒፕል ኒድ ጋር ግንኙነት ጀመርን። አንዳንድ ስልጣናዎችን በፒፕል ኒድ አማካኝነት መሰድ ጀመርን። አሁን እነዚህ የምታያቸው ስራዎች በከፊል በስልጣና የተገኙና በራሳችንም ልምድ የታገዙ ናቸው እና ፒፕል ኒድ ያንን ብር ሲተባበረን አሁን በሙሉ አቅም ማለት ባይቻልም አሁን ባለንበት ደረጃ እያመረትን ያለን። ልጄ እንድትሆን የምፈልገው መጀመሪያ ከኔ የሚጠበቀው ነገር ማድረግ አለብኝ። ከኔ የሚጠበቀው ነገር እንድትማር ማድረግ፣ ጥሩ ትምህርት እንድታገኝ እና ትምህርቷን መቆጣጠር። ከዛ ግን ይህን ነገር ካስቀመጥኩ በኋላ እንድትሆን የምፈልገው በቃ ጥሩ ጭንቅላት ያላት ልጅ ብትሆን፣ በተሰማራችበት ቦታ ላይ ጥሩ ውጤት የምታመጣ ምንም እንትስራ ግን ጥሩ ማሰብ የምትችል ልጅ ብትሆን ደስተኛ ነው እንጂ ይሄ ሙያ ተስራ ይሄ ሙያ ተስራ ብቻ ህዝብና ወገን ሊጠቀም በሚችል ስራ ለተሰማርታ ጥሩ ጭንቅላት ያላት ሰው ብትሆን ከዛ በላይ ደስተኛ ነው።